ናይጄሪያ አንደርስ 20 ጌም ነበረ። ናይጄሪያ ሄደን የማጫወት እድሉን አገኘን። ከዛ በኋላ ግን ጥሩ ነበር። እዛ ራሱ የመጀመሪያው የአፍሪካ በዓለም ዋንጫ የሚያጫወተች ቦላ ምትባላለች የኢትዮጵያን ብሔራዊ ቡድን የወጣት ብሔራዊ ቡድን አጫውታለች አዲስ አበባ ስቴዲየም እና እሷን የማግኘት እድል አግኝተን ነበረ። ጥሩ እንደነበርኩኝ ነግራኛለች። ደስ የሚል ስቴዲየም ነው። ያው ኢንተርናሽናል ጌም እንደመሆኑ መጠን ደስ ይላል። ጥሩ ጊዜ ነበር። ክላስ ስትገባ ሊዲያ ታፈሰ ኢትዮጵያ የሚል ነው ተጽፎ ቁጭ የሚለው እና ያው ኢትዮጵያ የሚለው ነገር ሪፕሬዘንት ማያቅህም ሰው እንኳን ከኋላ ያለው ያነባል። ከዛ ምናዊ ናት ብሎ ብዙ ጊዜ ያያሉ። ኢትዮጵያዊነት ማለት ያው ከባድ ነው። ስትወጣ ነው ፊሊንጉ ስሜቱ የሚሰማህ። ወክ ምናምን ስናደርግ አሁን ስንወጣ እንደዚህ ከተባለ የራሴን ልብስ ነው የምለብሰው፣ ትራዲሽናል ልብስ እና ይጠይቁኛል። በቃ ይሄ እንደዚህ ነው ነጭነቱ፣ ይሄ ጥልፉን ምናምን በጣም ይወዱታል። ስታጫውት ኢትዮጵያ የሚል ስክሪን ላይ ይጻፋል፣ ከየት እንደመጣህ ምናምን። ያው ብዙ ስለ አንተ መግለጫዎች ይሰጣሉ እና ደስ ይላል። እስከዛሬ ማለት ምንም መጥፎ የሚባል ጊዜ አልደረሰብኝም። አንድ ጊዜ ብቻ የሆነ ክልል ድንጋይ ተወርውሮብኛል። ከነ ቦቸራ ጋር እያጫወትኩና ሀይላንድ ነበር። ሀይላንዱን በካልቸው መትቼ በቃ ሸኙኝ ምናምን ስለ ቦቸራ ያው የድሬዳዋ ሰዋረ በድሬዳዋ ሰደበኝና አቦ በግርሽ ቀጥ አለኝ። ሶስት ጨዋታ ነው አጫወተ የምትመለሰው። አሁን እንዳሁኑ አንድ ጨዋታ አጫወተ ተሳቀ ምናምን እኮ አይደለም የምትመለሰው። በፊት በነበረው ያኔ ደስ የሚልም ፉትቦል ነበር ምናየው ነበር አለ። በሀገር ውስጥ ታጫወት ደስ የሚል ድባቡ ቲፎዞ ምናምን ደስ ይላል። ግን የአቀባበላችን ሁኔታ የዳኝነት ሕግ የመቀበል ምናምን ሁኔታዎች ከጊዜ ወደ ጊዜ እየጠፉ እየተበላሹ መጥተዋል። ይህንን የማንደብቀው ትልቁ አሁን የኛ ከፉትቦላችን ይልቅ እያደገ ያለው ነገር ይሄ ነው። ውጭ ስትወጣ ደግሞ ይቀበሉሃል። ሁሉም ሰው ጋር ኃላፊነቱ አለ። ከራሴን ብጀምር እኔም ኃላፊነት አለብኝ። ምን አይነት ኃላፊነት አለብኝ? የራሴ ስራዬን በአግባቡ መወጣት አለብኝ። ሙያዬም ማክበር አለብኝ። በአግባቡ መስጠት የሚገባኝን ውሳኔዎች በአግባቡ መስጠት አለብኝ። ባለሜዳ ነኝና ባለሜዳ ስለሆንኩኝ መጠቀም አለብኝ የሚልም አስተሳሰብ አለ ብዙዎች። ያ ነገር ግን ማንም ሰው የሚሰራው ለማሸነፍ፣ አቻ ለመውጣት፣ ለመሸነፍ ነው። እነዚህ ነገሮች በፉትቦል ውስጥ አሉ። ይህንን ነገር ልንቀበለው ይገባል። ክለቡም ኃላፊነቱን እንዴት መውሰድ እንዳለበት፣ በምን መልኩ መጠየቅ እንዳለበት ሊያውቀው ይገባል። ተጠያቂነቱ እስከየት ድረስ ነው ሊጠየቅበት የሚችለው የሚለውን ነገር ሊያውቅ ይገባል። ስለዚህ ፌዴሬሽኑ የዛ የበላይ ሆኖ እንትኑን ኢንፎርም ካደረጋቸው በኋላ ለበኋላ ላወጣው ህግ ተገዥ መሆን አለበት። ቡድን አመራሩም ደግሞ ከደጋፊነቱ መውጣት አለበት። አመራር እስከሆነ ድረስ መምራት ነው በቃ። እሱ ከባሰ ግን ያነዛ ማን ይቆጣጠራቸው? ለምን እነሱ እኛ ላይ ነው ሁሉም ነገር መደፍደፍ የሚፈልጉት። ስለዚህ የአመራሩም ደግሞ ያን ነገር ቡድኑን መምራት ካቃተውና እሱም ዳኛ ላይ ኮምፕሌን እያደረገ ከሆነ ማን ነው ተጠያቂ የሚሆነው? ስለዚህ ሁሉም የየራሱ ኃላፊነት ሊወስድ ይገባል። ደጋፊዎቹ የሚያዩት ተጫዋቾቹን፣ አሰልጣኞቹን፣ የቡድን አመራሮቹን እዛ ጋር ያለውን አይተው ነው ደጋፊ የሚመጣው እንጂ ተጫዋቹን ሳያይ ይሄ ያለውን ነገር ሳያይ ደጋፊው አይመጣም። የሁሉም ሰው የፉትቦል አንደርስታንዲንግ ሊለወጥ ይገባል። ከዘረኝነት እኔ የበላይ ነኝ ምናምን ብለህ በቃ ራሱ አሁን እንደተባለው ባለፈው ስብሰባ ላይ ልክ የስም አወጣጡ ራሱ አስቸጋሪ የሆነበት ጊዜ ነው እና ምንድን ነው የሚመጣው? እኔ ክለቡ ሳይሆን ስሜ ነው፣ ስሜ የክለቡ ስም ነው እንዲሆነው በሚል ሁኔታ ላይ ነው የሚመጣው እና እሱ ነገር ነው መውጣት ያለበት። እንግዲህ አሁን ከኳታር በኋላ ወደ ፖርቹጋል ሄዳለሁ። ጌም አለኝ ፖርቹጋል፣ አልጋሪቭ ካፕ ይባላል። ለአምስተኛ ዓመት ነው ፖርቹጋል የሚሄደው። ያው ቤቴ ነው ማለት ይቻላል። አሁን የወርልድ ካፕ ቲሞች ናቸው የሚመጡት፣ የተቹዛ ጌም ያደርጋሉ። ስለዚህ ብዙ ጊዜ አሁን ጥሩ ነው፣ ጥሩ አጋጣሚ ይሆናል። ለምን ከወርልድ ካፕ ውስጥ ዘጠኝ ዳኛ ብቻ ነው ወደዚህ የሚሄደው። የኔ ሁለት ነን ከአፍሪካ የተመረጥ ነው። ከፖርቹጋል በኋላ ወደ ስዊዘርላንድ እንጓዛለን። ስዊዘርላንድ ኮርስ አለን፣ ሴሚናር የላስት ፕሪፓሬሽን ነው። ፈተና አለው እንግዲህ ያው እንዳልኩ ፊዚካል ፊትነስ ቴስቱ ትንሽ ከበድ ይላል። እዛ አንድ እርምጃ መስረቅም አይቻልም፣ ከባድ ነው። ግን ያው ደስ ይላል ብቻ ሁሉ ነገር። እንግዲህ በዚህ ወርልድ ካፕ ላይ እንገናኛለን ብዬ አስባለሁ ከእግዚአብሔር